ስራ ህይወት እንዴት ይዟችኋል? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ይሄን ቪዲዮ ያው እስከዛሬ የሰራኋቸውን ቪዲዮዎች ከተመቿችሁ ከወደዳችኋቸው ለወዳጅ ዘመዶቻችሁ ሼር ማድረግ፣ ላይክ፣ ኮሜንት ጥያቄዎቻችሁን በዛ ላይ እንደምትጠይቁኝ እርግጠኛ ነኝ። የተለያዩ ጥያቄዎችም እየደረሱኝ ስለሆነ ማለት ነውና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያችን ቪዲዮ እንዴት ምን ለመስራት እንዳሰብኩኝ ተወሰነ ገለጻ ላድርግላችሁ። አይታችሁ ከሆነ አንዲት ሶኬት ከአንድ ስዊች ጋር አንድ ሶኬት ነች፣ ማብሪያ ማጥፊያ እንደገና ደግሞ ሶኬትም የያዘች አለችና እሷን እንዴት ነው የምንሰራት የሚለውን ነገር ላሳያችሁ ነው የመጣሁት። እሷን የምንሰራው ኖርማሊ ማብሪያ ማጥፊያ አላት፣ እዛው ላይ ደግሞ ሶኬት አላት። አንዲት ስዊች ነች ማለት ነውና እሷን እንዴት እንደምሰራ ነው የማሳያችሁ። እሷን ማሳያችሁ ምንድነው ማብሪያ ማጥፊያውን አምፖል በአንድ አምፖል ገጥሜላት ከዛ ሶኬቱ ደግሞ እዛው እንዴት አድርጌ እንደማስረው ምናምን ነገር አሳያችኋለሁ። እሱን ላሳያችሁ ነው ዛሬ የመጣሁት። በጣም ሲምፕል ነች። አሁን ቀጥታ እሷን ወደ ዋይሪንግ ዲያግራሟን መጀመሪያ አሳያችኋለሁ። ከዛ በኋላ ወደ ፕራክቲካሉ እንሄዳለን። ስለዚህ አሁን በጥሞና እንድትከታተሉኝ እጋብዛችኋለሁ። ዋይሪንግ ዲያግራሟን ላሳያችሁ ነው። እሺ ጓደኞቼ ዋይሪንግ ዲያግራሟ እቺን ትመስላለች። በሁለት ነው ያስቀመጥኩላችሁ። እቺኛቷ ስዊች እቺ ስዊች ቱ ዌይ ስዊች ነች። ቱ ዌይ ስዊች። እቺኛቷ ደግሞ ዋን ዌይ ነች። ዋን ዌይ በሁለቱም መስራት ስለምንችል ማለት ነው። እቺኛቷ ቱ ዌይ ስዊች፣ ይሄ ደግሞ ዋን ዌይ ስዊች ነው። በሁለቱ መስራት ስለምንችል ችግር የለውም። ቱ ዌይ ስዊች ሲሆን ምን አለን ተባብለናል? አንድ ኮመን አለን፣ ሁለት አውትፑት አለን። ዋን ዌይ ሲሆን ደግሞ አንድ ኮመን አለን፣ አንድ አውትፑት አለን። ዲፈረንሳቸው ይሄ ብቻ ነው። ከዛ ውጪ አንደኛው ኦን ሲሆን አንደኛው ኦፍ አይኖረውም ማለት ነው። ሶ የዚህኛቷን ፕሪንሲፕል ስናይ ፌዝ በዚህ ይመጣል። ከታችኛቷ እንደዚህ ኦን ሳደርግለት እንደዚህ ሳገናኘው እቺ ፓወር ታገኛለች፣ ይበራል። ሳጠፋው እቺኛቷ ወደዚህ ሳገናኘው ደግሞ እቺ ትጠፋለች ማለት ነው ስዊችዋ። እቺኛቷ ደግሞ ዳይሬክት ነች አይደለ? ያው እንደምታዩት አንድ ብቻ ነች ማለት ነው። ቀጥታ እቺኛቷ የተገናኘች ነች። ሌላም ነገር ሳበራት ትበራለች፣ ስታጠፋ ትጠፋለች ማለት ነው። ማገናኘትና ማላቀቅ ማለት ነው። ስታገናኘ በዚህ ዳ ፓወር ታገኛለች። አሁን ትልቁ ነገር ምንድነው? እንዴት ነው ሶኬቱን ከዚህ ላይ አብረን የምንሰራው ነው። ሶኬቱን አብረን የምንሰራው ማለት ምንድነው? ይሄ ፌዝ ነው አይደለ? ኮመናችን ማለት ነው። ከኮመናችን ላይ እቺኛይቷን ገመድ ሸንት አድርጌ እዚች ጋር ወስድለታለሁ። ሶኬቱ ላይ እዚቹ ላይ ሸንት አድርጌ እዚች ላይ ወስዳታለሁ። ፓወር አገኘ ሶኬቱ ማለት ነው። አሁን ምን ይቀርባል? ኒውትራል። ኒውትራል ደግሞ ይኸው እዚህ ያለልኝ አይደል? እቺ ኒውትራል ደግሞ እንደዚህ አድርጌ አምጥቼ እዚች ጋር አገናኘዋለሁ። አያችሁት አይደል? እቺኛይቷን አገናኘሁት ማለት ነው። እቺኛይቷ ኮመን በዚህ መጣ፣ እንደዚህ ፓወር አገኘ። ከዛ እዚህ ምን ኒውትራል አገኘች። እዚህ ጋር ሶኬትም ይሰራል፣ እዚህ ጋር ደግሞ ላምፓውንም ኮንትሮል እናደርጋለን ማለት ነው። የዚህኛውም ተመሳሳይ የእቺኛቷን አያችኋት አይደለ? እቺኛቷ ቀጥታ በዚህ መጣ እዚህ ጋር ትገናኛለች። አይዮ ከዚህኛቷ ኮመን ነች እቺ። ከዚህ ወስጄ እንደዚህ አድርጌ እዚህ ጋር አገናኘዋት። ኒውትራሏን ደግሞ ይኸው ከዚህ ወስጄ እዚህ ጋር ሰጠዋት። በቃ አለቀ። አሁን ይሄ ፓወር ያገኛል፣ ይሄ ሶኬት አለው። ይሄኛው ደግሞ ሲያገናኝ ሲፈልግ ያበራል፣ ሲፈልግ ማጥፋት ይችላል ማለት ነው። ከሶኬቱ ጋራ ምንም ነገር አይገናኝም ማለት ነው። ማታ ሰው ሲተኛው ስልኩን ሰክቶ ይሄኛውን አጥፍቶ መተኛት ይችላል ማለት ነው። አንድ ሶኬት ላይ ናቸው ያሉት እነዚህ አንድ ሶኬት ላይ ናቸው ያሉት። ነገር ግን በምንድን ልዩነታቸው ምንድነው? ይሄ በቱ ዌይ ነው የተሰራ፣ ይሄ ደግሞ በዋን ዌይ ነው ማለት ነው። እቺን ትመስላለች። እቺኛይቷን ፕራክቲካሊ አሳያችኋለሁኝ እንዴት አድርገን ኢንስታል እንደምናደርጋትና እዛ እናያለን። ስለተከታተላችሁኝ አመሰግናለሁ። ጥያቄ ካላችሁ ዌልካም። እሺ ጓደኞቼ እንዴት ናችሁ? ደህና ናችሁ? አሁን ወደ ፕራክቲካል ስራዋ መጥቻለሁኝ። የፕራክቲካል ስራዋን ላሳያችሁ። ከዛ በፊት ግን የሚያስፈልጉንን ነገሮች
ቃኛችሁ መጀመሪያ ስክሪው ድራይቨር አለችን መፍቻ፣ ከዛ ላስትሮ ለሴፍቲ፣ አምፖል አለን፣ ስዊች አለን። እዚህ ጋር ለሴፍቲ የምንጠቀመው ብሬከሮች አሉን። እዚህ ጋር እንደምታያቸው ላምፕ ሆልደሮች አሉ ሁለት፣ እኔ የምጠቀመው አንዷን ነው። ከዛ ውጪ መጨረሻ ላይ ሶኬቷን ቼክ የምናደርግበት ቻርጀር፣ የስልክ ቻርጀር አለን። የስልክ ቻርጀር ከነ ስልኩ መስራቱን ቴስት የምናደርግበት ማለት ነው። ይሄን ይመስላል። ከዛ ውጪ ወደ ስራው ሰዓቱን ለመቆጠብ ብዬ ስራዎቹ መጀመሪያ ሰራርቻቸው አለውኝ። እንዴት እንደሰራዋቸው ግን አሳያችኋለሁኝ። አሁን ቀጥታ ወደ ስራው ልውሰዳችሁ። ያው እንደነገርኳችሁ የዛሬ ዲዛይናችን ምንድነች? አንድ ስዊች አብራ ከሶኬት ጋር መስራት ነው አላማ አድርጌ የተነሳሁትኝ። እሱም እንዴት ነው የምናደርገው ማለት ነው። ሶኬቶቹ የተጠቀምኩት ቱ ዌይ ስዊች ነው፣ ግን በዋን ዌይ ስዊችም ይቻላል። እኔ የተጠቀምኩት ቱ ዌይ ስዊች ነው። ቱ ዌይ ስዊች ማለት ያው እቺ ነች። ምን አላት? ፌዝ እና አንድ ኮመን፣ ከዛ ሁለት አውትፑት አላት። ላይን ዋን እና አንድ እና ሁለት የሚል ወጪ ማለት ነው። ይኸው እዚህ ጋር እንደምታዩት እቺኛቷ አንደኛዋ አውትፑት ነች፣ እቺኛቷ ደግሞ ሁለተኛዋ አውትፑት ነች። እዚህ ጋር ደግሞ ላይን የምትላለች በጀርባ በኩል ማለት ነው። ላይን የምትላለች እዚህ ጋር ላይን የምትላለች፣ ከዛ አንድ ላይን አለችን። ልክ ለላይኗ ፓወር የምንሰጠው በዚች ነው፣ በአረንጓዴዋ በሰማያዊ ኬብል። እሷ ደግሞ የምትመጣው ከየት ነው? ከብሬከር ነው ያመጣዋትኝ። ብሬከሩ ያው እንደ ሴፍቲ ነው። ይሄ እንዳለ ከቆጣሪ የመጣ ነው ብላችሁ ወሰዱት። ከዛ እሱ ገባ፣ ይኸው ሸንት ተደርጎ ተወሰደ። በዚህ በኩል በብሬከር ተሰጠው። ቀጥታ እዚህ መጥቶ ለዚህኛው ተሰጣት፣ ለስዊቿ ፓወር ተሰጣት። ከዛ በኋላ ወጪዋ ደግሞ ይህች እንደምታዩት ነች። ከአንድ ነው የወሰድኩት ወጪዋን ከዚህኛው መውሰድ እችላለሁ፣ ከዚህኛው መውሰድ እችላለሁ። እኔ ከዚህ ነው የወሰድኳት። ከሁለቱም በኩል ችግር የለውም። ከዛ ውጪ ከቆጣሪ የሚመጣ አንድ ኒውትራል አለው። ይሄው ኒውትራሉ፣ ይሄ ቀዩ ገመድ ኒውትራል ነው። ይሄኛው ኒውትራል የአምፖሏ ኒውትራል ነው። ይሄ ደግሞ ለሶኬት የሰጠሁት ኒውትራል ነው። አሁን ሶኬቱ ላይ ምንድነው የምናደርገው? እንደምታዩት የሶኬቱ ላይንና ላይኗና ላይንቱ የሚላለው አንደኛው ኒውትራል ነው፣ አንደኛው ደግሞ ፌዙ ነው ቀጥታ ማለት ነው። ፌዙ ከዚህ የመጣልንን ፌዝ ቀጥታ ለዚህ ነው የሰጠሁት። ከዚህ ጋር ነው ሸንት አድርጌ ወስጄ እዚሁ የሰጠሁት ማለት ነው። ይሄ ደግሞ ኒውትራል ነው፣ ቀጥታ ኒውትራል ሄደ ማለት ነው። ይሄ ምንድነው? የዋን ዌይ አንድ ላምፕ አንድ ስዊች ከአንድ ሶኬት ጋራ ያላት ኢንስታሌሽን ነው። እቺን የምናሳየው ምንድነው? አሁን ላምፓን እናስራታለን። ከዛ ሶኬቱ ላይ ደግሞ ሞባይል ቻርጅ እያደረኩ አሳያችኋለሁ ብያለሁኝ። አሁን ላምፓን አስራት ልመለስ። እሺ ይኸው እንደምታዩት ላምፓን አስራታለሁኝ። ላምፓን ከላይ አስራታለሁ። እዚህ ጋር ሶኬቱን ሰክቻለሁኝ። አሁን ልክ ቻርጅ ሲያደርግ ደግሞ ሞባይሏን እናያለን። አሁን ቀጥታ ፓወር ሰጥተን ማየት እንችላለን ማለት ነው። ፓወር ለመስጠት ይኸው እቺኛቷ ፓወር ኦን አደርጋታለሁኝ ፓወሯን። ከዛ እቺኛቷ ስዊች ኦን ላይ ከነበረች ኖርማሊ ትበራለች። ኦፍ ላይ ከነበረች ግን ስናበራት ነው የምትበራው ማለት ነው። አሁን ለሷ ፓወር ልስጣት። አያችኋት አይደለ? እንደዚህ ነበረች። አሁን እቺ ኦን ላይ ስለነበረች ነው ቀጥታ ሰጣት። ይኸው ስትበራ ይኸው ትበራለች ማለት ነው። ከዛ እሷን በዚህ ነቷ ማብራትም ማጥፋትም እንችላለን ማለት ነው። ማብራትም ማጥፋትም እንችላለን። ይኸው እንደዚህ እሷን እዛችሁ ላይ ማለት ነው። አሁን ቻርጀሩን ደግሞ ቼክ እናደርጋለን ማለት ነው። ቻርጀሩን ቼክ ለማድረግ ደግሞ ሰክቼ ደግሞ ልምጣ። እሺ አሁን ደግሞ ይኸው ቻርጀሩን ሰክቻለሁ እንደምታዩት። ቀጥታውን ፓወር ሲሰጠው ባትሪው ሞባይሉ ቻርጅ ማድረግ መቻል አለበት ማለት ነው። ይኸው ቻርጅ ማድረግ ሲጀምር ማለት ነው 37%። ይኸው ሶኬቷ ቀጥታ በዚህ ሄዶ ይኸው እንደምታዩት ላምፓም እየበራች ነው ማለት ነው። እና ይሄን ትመስላለች የዛሬ ኮኔክሽናችን ወይም የዛሬ ስራችን ማለት ነው። ቴንክ ዩ